ብዬን እኮ አይመስላችሁም? አገሬ ውጡልኝ ብለው ነፍስ ደም ከሚያፈሱት ውስጥ እኮ ብዙዎቹ ጴንጤዎች ይኖሩበታል። ማይኖሩ አይመስለኝም አይመስለኝም። የጴንጤ ሃይማኖት ያላቸው ሰዎች እዛ ውስጥ የሉም ብዬ አላስብም። በየፌስቡኩ ሞትን እርግማንን ከሚናገረው ውስጥ ጴንጤ የሆነ ሰው የለም ብዬ አላስብም። እስኪ ጎናችሁ ያለውን ሰው ጴንጤነት አያድንም በሉት። እስኪ አትፈሩት፣ ችግር የለም። አጎታችሁም ቢሆን በሉት ጴንጤነት አያድንም በሉት። ኢቭን ፓስተርነት አያድንም፣ ነብይነትም አያድንም፣ ሐዋርያነትም አያድንም። ወደ ህይወት የሚወስደው መንገድ ምንድነው ይላል መጽሐፍ ሲናገር? ቀጭን ነው። በዛም የሚሄዱት ስንቶች ናቸው ነው የሚለው? ጥቂቶች ናቸው። ወደ ጥፋት የሚወስደው መንገድ ግን እጅግ ሰፊ ነው። ወደዛም የሚሄዱት ምኖች ናቸው ነው የሚለው? ብዙዎች ናቸው። ኢሳይያስ ምዕራፍ 55 ርዕሴን ይሄን አደርገዋለሁ። 55 እናንተ የተጠማችሁ ሁሉ፣ ጎናችሁ ያለውን ሰው የተጠማው ነገር አለን በሉት። ዓለም ሁሉ ተጠምቷል። እውነት ነው። ሰላም ረፍት ተጠምቷል። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ወደ ውሃ ኑ። ገንዘብም የሌላችሁ ኑና ግዙ። ደስ ይላል። ምን የሌላችሁ ኑና ምን በሉ? ግዙ፣ ብሉም። ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ። መግዛት ማለት ማድመጥ ማለት ነው። እንደ ነቢዩ አነጋገር ኑ እናንተ የተጠማችሁ አለ፣ ወደ ውሃ ምን በሉ? ኑ። ገንዘብ የሌላችሁ ኑና ግዙ ብሉም። ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማጠግብ ነገር ለምን ትመዝናላችሁ? አድምጡኝ። በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ። ጎናችሁ ያለውን ሰው ጌታ ይልሃል በሉት። ወደ እኔ ቅረብ ይልሃል። ጆሮህን ወደ እኔ አዘንብል ይልሃል። ስትሰማው በሉት እስኪ ሰውነትህ በሕይወት ይኖራል። ትዳርህ በሕይወት ይኖራል። ሰላምህ በሕይወት ይኖራል። ጆሮአችሁን ምን በሉ አለ? አዘንብሉ፣ ወደ እኔም ቅረቡ። ለጌታ የምንከፍለው መግዣ ዋጋ መስማት ብቻ ነው። ጌታን ምን ማድረግ ነው? ከኔ ጋር ናችሁ ወይ? ጌታን ምን ማለት ነው? ምን አለ? ለምን ለማያጠግብ ለምን ለማያረካ ገንዘባችሁን ትመዝናላችሁ? ለምን ትደክማላችሁ? የምትደክሙበት ነገር እያረካችሁ አይደለም። መጨረሻ ላይ ከዛ የምትማሩት ትምህርት እርካታ እንደሌለው ነው። መጨረሻ ላይ ድምዳሜው ድካማችሁ ደክማችሁ ደክማችሁ ተስፋ መቁረጥ ነው። ስለዚህ ለምን በከንቱ ትደክማላችሁ? ለምን በከንቱ ገንዘባችሁን ለማያጠግብ ነገር ትመዝናላችሁ? ግን እኔ እነግራችኋለሁ አለ፣ ስሙኝ፣ በሕይወት ትኖራላችሁ። እግዚአብሔርን የሚሰማ ሰው ሁሉ በሕይወት ይኖራል። እግዚአብሔርን የሚሰማ ቤተሰብ በሕይወት ይኖራል። ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። የታመነችቱን የዳዊትን ምሕረት ሃሌሉያ፣ የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። ዛሬ እዚህ ስፍራ ያላችሁ ሰዎች የመጨረሻው ዘመን እየደረሰ ስለሆነ አንድ ነገር እመክራችኋለሁ። አንድ እሱ ነው። ሁለተኛው ብዙ ጊዜ ጌታ እንደተናገረው የችግራችን የመከራችን የስቃያችን ምክንያት ከእግዚአብሔር ጋር እውነተኛ ህብረት ያለ ማድረግ ነው። ደግመዋለሁ። የችግራችን የስቃያችን የተስፋ መቁረጣችን የግራ መጋባታችን ምክንያት ከእግዚአብሔር ጋር እውነተኛ ህብረት አለማድረጋችን ነው። እኛ የተፈጠርነው ከእግዚአብሔር ጋር ለመኖር ነው። ከእግዚአብሔር ጋር እውነተኛ ህብረት ካላደረግን እዚህ ላይ ነቢዩ ሲናገር
ትገዛላችሁ ጥማችሁን የሚያረካችሁ መስሏችሁ የሆነ ቦታ ላይ ውሃ ትገዛላችሁ በገንዘባችሁ እኔ ጋር ግን በነፃ መጠጡትና የሚያረካችሁ ነገር አለ የሚያጠግባችሁ መስሏችሁ ምግብ ለመግዛት ገንዘብ ታወጣላችሁ ግን አልጠገባችሁም እኔ ጋር ግን የሚያጠግባችሁ አለ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ቀርቦ ሲፈትነው እንደዚህ አለ የሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ምን አይልም አይኖርም በሌላ አነጋገር ጌታ ኢየሱስ ይያለ ያለው ባንተ ውስጥ በእንጀራ ብቻ መጥገብ የማይችል በእንጀራ ብቻ መርካት የማይችል በእንጀራ ብቻ መኖር የማይችል ማንነት አንተ ውስጥ አለ ስለዚህ ሰው የሚባለው ነገር በእንጀራ ብቻ ሚኖር አይደለም በሚታይ ነገር ብቻ ሚረካ አይደለም ስለዚህ የሚታየውን ነገር ያረካኛል ብለ ከሰሜን ደቡ ከምስራቅ ምዕራብ ብትዞር የማይረካ ሌላ አለ እንጀራ የማይረካው ውሃ የማይረካው የማያጠግበው የማይረካው ማንነት አንተ ውስጥ አለ ሰው በእንጀራ ብቻ ምን አይልም አይኖርም ስለዚህ ምን አለ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ አለ የእግዚአብሔር ቃል የሰው ልጅ እንጀራ ነው ወገኖቼ የእግዚአብሔር ቃል ያልተመገበ ሰው ሁሉ የማያቀው ተስፋ መቁረጥ በሰውነቱ ውስጥ አለ ተስፋ ይቆርጣል ግራ ይጋባል ህይወት ይጨልምበታል ነገር ግን የሚመስለው እሱ ምንድነው የሆነ የሚታይ ነገር ስለጎደለው ስለሚመስለው አሁንም መቅበዝበዙን ይጨምራል አሁንም ልፋት ይጨምራል አሁንም ጥረት ይጨምራል ያን በያዘው ጊዜ አሁንም ርካታ የለም አሁንም ደግሞ ጥጋብ የለም ለምን የማያቀው ነገር አለ በሰው ሰውነቱ ውስጥ በሰው ማንነት ውስጥ የእግዚአብሔር ቃል ብቻ የሚያረካውና የሚያኖረው ማንነት አለ ያ ቃል አንተ ውስጥ ቃል ገባ መቅበዝበዝ ማቆሚያ የለውም ብዙ ምስክሮች አሉ በእግዚአብሔር ቤት ውስጥ የእግዚአብሔርን ቃል ጸጥ ብለው የሚማሩ የሚበሉ የሚጠጡ ቤታቸው የሚበሉ የሚጠጡ ህይወት ልክ እንደ መዋኘት ህይወት ልክ እንደ መንሳፈፍ ደስታ ልባቸውን የሞላ ሰዎች አሉ ደግሞ ከነሱ ጋር ግን አብረው የሚያመልኩ ህይወት ግራ መጋባት የሆነባቸው ለሰው አይናገሩት እንጂ ክርስትና ራሱ ጥያቄ ትልቅ ጥያቄ የሆነባቸው በእግዚአብሔር ቤት ውስጥ ያሉ ሰዎች አሉ መቼም እኔ እውነቱን ነው የምናገረው እየሰማችሁ ነው ቸርች እየሄዱ ክርስትና ራሱ ትልቅ ጥያቄ ግን ማይጠየቅ የሆነባቸው በሉኝ ማይጠየቅ ጥያቄ በሉ ማይደፈር ጥያቄ በሉ ለምን ሁሉም ሰው ኮንፌስ ስለሚያደርግ በጌታ ሰላም አለ ረፍት አለ ደስታ አለ ምናምን ስለሚባል ይሄን መጠየቅ አለማመን ይሄን መጠየቅ ሌላ ነገር ስለሚሆን ብዙ በሚነገርበት አከባቢ ላይ እማትጠይቁት ግን ውስጣችሁ የሚጠይቀው ጥልቅ ጥያቄ አለ ባፋችሁ ግን ማንንም ለመጠየቅ ማደፍሩት በእውነት ክርስትና ረፍት ነው በእውነት ክርስትና ሰላም ነው በእውነት ክርስትና ደስታ ነው ለኔ ግን አይደለም ይያላችሁ በእግዚአብሔር ቤት ውስጥ የተቀመጣችሁ ሰዎች አላችሁ ደስታ የሚሆንላችሁ የእግዚአብሔር ቃል ሲገባባችሁ ነው ይግባባችሁ በጌታ በኢየሱስ ስም እስራኤላውያን ታምራት ያያሉ ድንቅ ያያሉ በዛ የለመዱ ህዝቦች ናቸው ጌታ ኢየሱስ በመጣ ጊዜ አንተን አይተን እንድናምንህ ሙሴ ከሰማይ እንጀራ ወረደ አንተ ደግሞ የሆነ ነገር አውርድልን እንጂ አሉት እየሰማችሁ ነው ወይ ማመን ብትፈልጉ ቢሆን ኖሮ እስከ ዛሬ ያደረኩት ታምራት እንድታምኑ ያደርጋችሁ ነበር ነገር ግን አሁን እየጠየቃችሁኝ ያለው ለማመን አይደለም አላቸው ከላይስ እንጀራ የሰጣቸው ሙሴ አይደለም የሰማዩ አባቴ ነው እኔ ግን ለሚያምንብኝ ማለት ምን ማለት ነው ራሱን ጥቅልል አድርጎ ላይ የሚጥልበት የሚጥል ማለት ነው ማመን ማለት እሱ ነው ኢየሱስ ሚባል አለ ብለ ማመን ማለት አይደለም ማርያም አታማልድም ማለት አይደለም ገብርኤል አያማልድም ማለት አይደለም ታቦት ጣዖት ነው ብለ ማመን መንግስተ ሰማያት አያስገባም ማመን ማለት ወንበሩ ላይ እዚህ ላይ አመነ ቁጭ እንዳልከው ኢየሱስ ላይ ህይወት ማረፍ ማለት ነው ትረስት ማለት እሱ ነው እየሰማችሁ ነው ወይ እምነት እሱ ነው ሁለንተና በእርሱ ላይ ካረፈ ጨለማን ብታይ ቋት ሰጋም ለምን አርፋል
ትረስት አድርገዋል እንደማትሞት ታውቃለህ ፍጻሜ ጨለማ እንዳልሆነ ይገባሃል ለምን ኢየሱስን ቃሉን አምነሃል ምትን ምርትራመደው በእምነት ነው ምትኖረው በእምነት ነው እሱ ያለውን ይዘህ ነው ምትኖረው እምነት እሱ ነው እምነት ሃይማኖት አይደለም የሆነ ሃይማኖት ቤት ሄደ መመዝገብ አይደለም ስለዚህ ኢየሱስ እንደዚህ ያላቸው የሚያምንብኝ ቢኖር እኔ ከሰማይ እንጀራ ሆኜ መጥቻለሁ የሚበላኝ ቢኖር በህይወት ይኖራል አላቸው ምን የሚለኝ ቢኖር ኦኬ ሰዎች ግን እየመዘኑ ያሉት በእግዚአብሔር ቤት ኢየሱስን ለመብላት አይደለም ወገኖቼ አረ ብራዘርስ አረ ሲስተርስ ልንገራችሁ ኢየሱስን ለመብላት ቤተክርስቲያን ይሄዱ ለዚህ ነው ቸርች እንሄዳለን ግን እንጀራ አልበላንም ቸርች እንሄዳለን ግን ውሃ አልጠጣንም ስቲል ያችን ሴት በባህር በወንዝ በጉድጓዱ አጠገብ ያገኛትን ሴት ምንድነው ያላት ከዚህ ውሃ የሚጠጣ እንደገና ምን ይላል አለ ይጠማል እኔ ከምሰጠው ውሃ የሚጠጣ ቢኖር ግን ዳግመኛ ምን አይልም አለ ታዲያ ለምንድነው የእግዚአብሔር ቤት እየተመላለስ ጥምህ ያረከው አልጠጣው ማለት ነው እኔ የህይወት ውሃ ነኝ አለ የእግዚአብሔር ቤት ስትሄድ ኢየሱስን ጠጣው የእግዚአብሔር ቤት ስትሄድ ኢየሱስን ብላው ያን ጊዜ ህይወትህ ይረካል ያን ጊዜ ህይወትህ ይጠግባል ግን ለምንድነው እንሄዳለን ኢየሱስን አንበላም እንሄዳለን ኢየሱስን አንጠጣም ስለዚህ ምንድነው የሚሆነው መጨረሻው እንሄዳለን እንጠማለን እንሄዳለን እንራባለን ከዛ ደግሞ ሌላ ቤት እንቀይራለን እንራባለን ሌላ ቤት እንቀይራለን አሁንም እንጠማለን ኢየሱስ ግን ምንድነው ያለው ዳግመኛ ምን አይልም አለ ኢየሱስ ነው ውሸታም ወይስ እኛ ነን ውሸታም ከዛ ኢየሱስ የሚበላኝ ቢኖር ከሰማይ የወረደ እንጀራ እኔ ነኝ ብሉኝ አላቸው ዳግመኛ ደግሞ አይራበም አላቸው ክብር ለጌታ ይሁን ከዛ እንዴት አድርገን ነው ምን በላው አሉ ዮሐንስ ወንጌል ምዕራፍ 6 አንብቡ እንዴት አድርገን ነው ምን በላው 63 ላይ ቁጥር 63 ላይ ስትሄዱ ይሄ ጭንቅ ነው አሉት ከዛ በላይ ስታነቡ ይሄ ጭንቅ ነው ማን ይቀበለዋል ከዛ ወረድ አለና እኔ የምነግራችሁ ቃል መንፈስ ነው አላቸው ህይወትም ነው እኔን የሚበላኝ ቢኖር በህይወት ይኖራል አለ አይደል ግን ህይወት የሆነው ምን ነው አለ ቃሌ ነው እየሰማችሁ ነው ህይወት የሆነው ምን ነው ህይወት የሆነው ምን ነው አለ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ምን ነበር ነው የሚለው ስለዚህ ብሉኝ ሲል እንደ ቃል ነው የሚበላው ሰው በእንጀራ ብቻ ምን አይልም አይኖርም ከእግዚአብሔር አፍ በሚወጣ ምን ቃል ያ ቃል ነው ኢየሱስ ወገኔ ቃሉን ስትበላ ኢየሱስ በውስጥህ ይኖራል ከመጀመሪያው የተፈጠርከው በኢየሱስ ለመኖር ነው ለኢየሱስ ለመኖር ነው የእግዚአብሔር ቤት ስትሄዱ ምንድነው ናፍቃችሁ የምትሄዱት ትንቢት እንጀራ እኔ የምነግራችሁ ቃል ህይወት ነው ደግሞ ምንድነው መንፈስ ነው በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ሰው በእንጀራ ብቻ እንዳይኖር ከእግዚአብሔር አፍ ምን በሚል ከእግዚአብሔር አፍ የሚወጣ ቃል አግኝቷል ወይ ወንድሜና እህቴ ያገኛችሁ ዛሬ እምነግራችሁ ቤታችሁ ያገኛችሁ ጓዳችሁ ያገኛችሁ ኢትዮጵያ ውስጥ የሚጸልይ ብዙ ሰው አለ ቃሉ ግን በመገለጥ መተወለድ ቃሉን የሚበላ ጥቂት ሰው ነው ያለው ጓዳችሁ ሂዳችሁ ምትንበረከኩበት ቦታ ቃሉ ከእግዚአብሔር አፍ ወጥቶ ወደናንተ የሚሸጋገርበት ቦታ ከሆነ እንደናንተ አይነት ደስተኛ ሰው በዚህ ምድር ላይ የለም ወገኖቼ እውነቱን ልንገራችሁ ያን ጊዜ ገዢ ያደርጋችኋል ቃሉ ያን ጊዜ ቃሉ የረካ ሰው ያደርጋችኋል ያን ጊዜ ቃሉ የሞላ ሰው ያደርጋችኋል ምንም ማለት ሌላውን ነገር እኮ በትረስት የምትጠውት ነገር ነው የምትጠውት ነገር ነው እንድታምኝ አነገርኩሽንም አላት ማርታን ሞተብኝ ወንድሜ ምናምን እኔ ትንሣኤና ቀየር እናድርገው ገንዘብ የለም ቤት ክራይ መከፍለው እኔ ገንዘብ ነኝ ማለቱ ነው ኢየሱስ እኔ ምንድነኝ ማርታ እኮ ማን ነው የሞተባት ወንድሟ
ከዛ አንተ በዚህ ስፍራ ብትኖር እሷ መታቀው ይሄን ብቻ ነው አንተ በዚህ ስፍራ ብትሆን ኖሮ ወንድሜ ምን ባላለ ነበር ባልሞተ ነበር እንዴ እመኝ አላት በታምኝ እግዚአብሔርን ክብር እንድታይ አልነገርኩሽ ምን ካላት በኋላ እንደዚህ አላት እኔ ትንሳኤና ምንድነኝ እስኪ በሉ ሴትዮዋ ምንድነው የሆነባት ለሞተባት ነገር ኢየሱስ ምንድነው ኢየሱስ ምንድነው ግን ያ ኢየሱስ ምንድነው ቃል ነው ብሉይ ነው ያለው ኢየሱስ ምንድነው ቃል ነው አካል ሆኖማ ከጎኑ አለ ከጎኑ ሆኖ ግን ምንም ሊያደርግ አይችልም ስለዚህ ያስረብ ያስተማራት ነው እንደገና ለምን ወደዛ በረከት ውስጥ እንድትገባ እኔ አላት እኔ ራሴ ህይወትና ምንድነኝ ትንሳኤ የሚያምንብኝ ቢኖር ቢሞት እንኳን በህይወት ይኖራል ይሄን ታምኛለሽ ነው አላት ጎናቹ ያለውን ሰው ይሄን ታምናለህን ነው የሚለው ጌታ ቢመጣ በሉት ቢመጣ ጌታ ምንድነው የሚለህ እኔ መሆኔን ታምናለህን እኔ እንጀራህ መሆኔን ታምናለህ እኔ ውሃህ መሆኔን ታምናለህ እኔ ትንሳኤህ መሆኔን ታምናለህ ስለዚህ ይሄን ካመናችሁ ሁልጊዜ አይናችሁ የሚሆነው እንዲያውም እጥረት ባያችሁ ቁጥር በሽታ ባያችሁ ቁጥር ችግር ባያችሁ ቁጥር አሁን ኢየሱስ እኔ ነኝ ብሏቸዋል ስለዚህ እሱን ነው የምታዩት ማለት ነው ኢየሱስ እኔ ፈውስህ ነኝ እኔ እንጀራህ ነኝ እኔ መጠጥህ ነኝ እኔ እርካታህ ነኝ እያለ ነው አሁን ግን ምንድነው ያየን ያለ ነው ኢየሱስን ወደ ጎን ፈውስን መቀበል እንፈልጋለን ኢየሱስን ወደ ጎን እርካታን መቀበል እንፈልጋለን ምን ማለት ነው ወደ ጎን ስል እዚህ ትወጣላችሁ ኢየሱስን ትረሱታላችሁ ተመልሳችሁ እዛ የነበራችሁበት ቦታ ትሄዳላችሁ ኢየሱስን ወደ ጎን ማለት ይሄ ነው ፈውስን እዚህ ተቀበላችሁ ኢየሱስንም እዚሁ ትታችሁ ትሄዳላችሁ ይመስላችኋል እንጂ ፈውሱንም እዚሁ ነው ጥላችሁት የምትሄዱ ነፃ መውጣቱንም እዚሁ ነው ጥላችሁት የምትሄዱ ኢየሱስን የጣልከው ቀን ፈውስህን ጥላሃል ኢየሱስን የጣልከው ቀን በረከትህን ጥላሃል ሰላምህን ጥላሃል ረፍትህን ጥላሃል መጽናናትህን ጥላሃል ኢየሱስ ይሄን ያላት እኔ ያላት ትንሳኤ ነኝ ይሄ ለሞተብሽ ነገር ህይወት ምሰጠው እኔ ህይወት ሆኜ ነው አለ ጎናችሁ ያለውን ሰው ኢየሱስን ስትተወው በሉት ሰላምህን መተውህን እወቅ በሉት ፈውስህን መጣልህን እወቅ በሉት ጤንነት መቼም ማይፈልግ ሰው የለም ከኔ ጀምሮ እኔም ከናንተ ወገን አንዱ ነኝ ጌታ መቼም በሰላም እዚህ ምድር እንደሚወስደኝ አምናለሁ ግን ሁሉ ጊዜ ፊቴን ሳየው ጌታ ሆይ በቀደም ድንገት ተናገርኩኝ መስታወት ምንታ ክፍላችን አለና እንዲህ ስል ፊቴን አየሁት ከዛ ባለቤቴ ሩት አለች እንዴት ይሆን ወደ ጌታ መሄደው ስል አንተ ተውስናለች ደነገጠች ማለት እኔ ሁሉ ፊቴን ሳየው ማየው ምን እንደሆነ አላቅም ግን እንዴትና መቼ እንደሚሄድ ጠይቃለሁ እንዲሁኛ አልኖር መቼም አትኖሩ ዝም ስትሉኝ ምን ላርጋችሁ እኔ ሰው እናንተ መልአክ ናችሁ መሰለኝ መስታው ስታዩ መሄዳችሁ አይቀርም አንድ ቀንና አንተ መቼ ነው የምትሄደው እንዴት ነው የምትሄደው ብላችሁ ጠይቁ እና ምንድነው ጥያቄ እነቴ ነው መሄዳችን ሁላችን ይቀራል እንዴ ይቀራል ይቀራል ወይ አረ አይቀርም ሁላችንም እዚህ ተፈወስንም አልተፈወስንም ተባረክንም አልተባረክንም መሄዳችን አይቀርም እንዴ ሳይው ፊቴ ድንገት ነው ፊቴ ልክ ሳይው ይሄ ምሰው ይሄዳል አይደል ግን እንዴት ነው የምትሄደው አንተ ሰው አረ በኢየሱስ ስም ይሄን አትበል ቢባልም መሄድ አይቀርም ግን አንድ ቀን ግን ኢየሱስ ምን አለ ታዲያ እንደዛ ከሆነ እኔኮ አሁን ጌታ ከኛ ጋር ነው ሪሊ ምነግራችሁ ጌታ ነው የሚለምናችሁ ይሄ ፓስተር ይሄ ምናም እንዳትሉ ጌታ ራሱን በፈለገው መንገድ ነው የሚገልጠው በእኔ እንደዚህ ይገልጣል በሌላው ደግሞ እንደዛ እየለምናችሁ ያለው ጌታ ነው ዛሬ መወሰን ያለብን ነገር ዛሬ መወሰን ያለብን ነገር ጌታ ኢየሱስን በቃሉ በኩል ቃሌን ምን በሉ አለ ቀደም ያነበኩላችሁ ስሙ ወደኔ ቀረቡ አድምጡኝ በህይወት ስጋችሁ በህይወት ትኖራላችሁ ኢየሱስ ምን አለ እኔ ትንሳኤ ነኝ ትዳራችሁ ጭንቀት ሁሉ ነገር ጭንቀት የሆነው ልክ ቃሉ በእናንተው ሲኖር ጭንቀቱ ይያለ እንኳን ጭንቀቱ አይታያችሁም በፍጹም አይታያችሁም ይሄ አለይ በቃ ምናምን ኮንፌሽን አይደለም ደስ ተቆጣጥሯቸዋል
እምነት ሞልቷቸዋል። በጌታ ላይ ያላችሁ እምነትና ድፍረት እዚህ ወንበርኮ መታችሁ ስትቀመጡ ሰው አምናችሁ ነው የተቀመጣችሁት። የሰራውን ሰው አምናችኋል። ከዛ ደግሞ ይሄን ቸርች አምናችኋል። መቼም የተሰበረ ወንበር አያስቀምጡም ብላችሁ መታችሁ ዘፍ ነው የምትሉት አይደለ? እንደው ግሩ ዝም ብሎ የውሸት የተቀመጠስ ቢሆን ዘፍ ስትሉ ይዛችሁ ነው። ግን ተፈጥሯዊ የሆነ እምነት አላችሁ ወንበሩ ላይ ለማረፍ ማለት። ያ እምነት ማለት ኢየሱስ ላይ ማረፍ ማለት ነው። ሄሎ እየሰማችሁ ነው? ከማን ላይ ማረፍ ነው? ኢየሱስ ላይ ሄዶ መቀመጥ መዘለል ማለት ነው። ያ መዘለል ካለ የምታዩት ነገር ሁሉ በዛ መዘለል ውስጥ ሆናችሁ ነው የምታዩት። አሁን እዚህ ውስጥ የተቀመጣችሁ ወንበሩ አይዘኝም አይችለኝም ካላችሁ መጀመሪያ ተቀመጡ። እዚህ ጋር ሲል አትቀመጡ በመጀመሪያም ቢሆን። ሁለተኛ ከተቀመጣችሁም በኋላ ረፍት የላችሁ ረፍት የላችሁ። አሁን ይሰበር ከኔም ጋር መሆን አትችሉ። እየሰማችሁ? ለዚህ እኮ ነው ምን አለ ያላመኑትን ወደ ረፍቴ ምን አይሉ ማለት አይገቡም። ሰው ረፍት የሌለው በኢየሱስ ካለማረፉ ካለማመኑ የተነሳ ነው። ታት ዜት በጣም ቀላል ነው። ማያምኑትን ምን አላቸው ወደ ረፍቴ ምን አይሉ ማለት። ዕብራውያን ምዕራፍ 3 ላይ በቁጣዬ እንዲህ ስል ማልኩ አለ ወደ ረፍቴ ምን አይሉ አይገቡም። ረፍት ለምንድን ነው ይሄን ጌታ የሚናገረው? ብዙ ህዝብ ረፍት ይሄ አገራችን ላይ እንኳን መታየት በየቦታው የሚነደው ረፍት ያጣ ህዝብ ነው። እኔና እናንተ ግን ረፍት ወደ ሆነ ወደ ኢየሱስ መተናል። ሰላም ወደ ሆነ ወደ ኢየሱስ መተናል። there should be a difference ልዩነት መኖር አለበት። አርፍ ያለው በሉስኪ ከኔ ጋራ ተደላዲ ያለው በሉስኪ ከሚያሰጋ ነገር አሳርፎናል። እኔ ጠየኩኝ ቀድም ያልኳችሁን። ከዛ በኋላ እንዴት ነው ስለ ፍጻሜ እርግጠኛ ሆኜ በደስታ ምኖረው በየሳል? እምነት ነው። ክብር ለጌታ ይሁን። ዛሬ የሚያምን ሰው አለ? ልባችን አስተካክለን እንወጣለን እዚህ ቤት። የማንም ሰው ተጎታች አትሆኑም እንደዚህ ከሆናችሁ። እየሰማችሁ ነው? ሁኔታ አይገዛችሁም፣ ግራ አትጋቡም። እመኑት ጌታን። እየሰማችሁ ነው? ምን አለ? እናንተም ያን ጊዜ ወደ እኔ በተመለሳችሁ ጊዜ ተመለሳችሁ በፍጹም ልባችሁ በሻችሁኝ ጊዜ በፈለጋችሁኝ ጊዜ ያን ጊዜ እገኝላችኋለሁ ምርኳችሁንም እመልሳለሁ። ማን ነው ይሄን ያለው? ጌታ ነው ያለው። ያን ጊዜ በፍጹም ልባችሁ ወደ እኔ ምን ባላችሁ ጊዜ በተመለሳችሁ ጊዜ በፍጹም ልባችሁ ወደ እኔ ምን ባላችሁ ጊዜ በተመለሳችሁ ጊዜ ያን ጊዜ ወደ እኔ ትጮሃላችሁ፣ እኔ እሰማችኋለሁ፣ እመልስላችኋለሁ፣ ምርኳችሁንም ምን አደርጋለሁ? እመልሳለሁ። ምን ማለት ነው? ሁሉ ነገር አልጋ ባልጋ ይሆናል? ላይሆን ይችላል። ግን የበለጠውን ይዛችሁታል፣ የሚያስረሳውን ይዛችሁታል።